ሰላም ተማሪዎች አውሮፓም እስያ ላቲን ላይ ያላችሁ አፍሪካም ኢትዮጵያ ሸገር ላይ ያላችሁ ሰላም ተማሪዎች እንደምን አላችሁ ኤኬቲው መጣ እዚያው ቤታችሁ ይያልኩ ዛሬ ማስተምራችሁ ሙራድ ነኝ ዛሬ ምን ማረው የሂሳብ ትምህርት ለጀማሪዎች ሲሆን መቀነስ ከ 1 እስከ 9 ያሉ መቁጠሪያ ቁጥሮችን ቀደም ተከተላቸውን እና እንዴት መደመር እንዳለብን ባለፈው ክፍለ ትምህርታችን ላይ አይተናል። ዛሬ ደግሞ ክፍለ ትምህርት 6 እነዚህን ቁጥሮች እንዴት መቀነስ እንደምንችል የምናየው ይሆናል። መቀነስ እንግዲህ ተማሪዎች መቀነስ ምልክቱ ይሄ ዳሽ ወይም ዝበቅንፍ ውስጥ ያስቀመጥኩትን ይመስላል። መቀነስ سنتጠቀም ይሄን ምልክት የምንጠቀም ይሆናል። እንግዲህ መቀነስ ለምሳሌ ከስድስት ሙዞች ሁለቱ ቢበሉ ስድስት ሙዝ በእጃችን አለን ሁለቱን ከበላናቸው እጃችን ላይ ሊቀሩ የሚችሉት ስንት ናቸው? አራት ናቸው ማለት ነው። ከስድስት ሙዞች ሁለቱ ቢበሉ ስንት ይቀራሉ? እንግዲህ ተማሪዎች 6 አለን ከ6ቱ ላይ ሁለቱ ተበሉ ሊቀሩ የሚችሉት 4 ነው። ወይም ይሄ እንደዚህ 6 ይቀነስ 2 እኩል ይሆናል 4 ወይም እንደዛ አድርገን መጻፍ እንችላለን። በቨርቲካል ተጠቅመን 6 ይቀነስ 2 እኩል ይሆናል አራት ተመሳሳይ ውጤት ነው የሚሆነው። እንግዲህ ተማሪዎች ይሄኛው 6 ዋና ነው የሚባለው ዋና ይሄኛው ደግሞ 2 ተቀናሽ ከዋናው ላይ ተቀናሹን ስንቀንስ የምናገኘው ውጤት ወይም ልዩነት ይባላል። ውጤቱ ልዩነት ይባላል ውጤቱ ነው ልዩነት። ዋናው ደግሞ የስድስት ሙዝ የተበሉት ሁለቱ ተቀናሽ ውጤታችን ደግሞ አራት ልዩነት ይሆናል ማለት ነው። ቀጥለን የምናየው ከስምንት ወፎች መካከል ሁለቱ ቢበሩ ከስምንት ወፎች መካከል ሁለቱ ቢበሩ እንግዲህ ሁለቱ ከበረሩ ቢበሩ ስንት ይቀራሉ? ለምሳሌ አንድ ዛፍ ላይ 8 ወፎች አሉ ዋናው ማለት ነው። ከ8ቱ ወፎች ዛፉ ላይ ካየናቸው ሁለቱ በረሩ እንግዲህ ዛፉ ላይ የሚቀሩት 6 ናቸው ማለት ነው። እዚህ ጋር መሃል ላይ የመቀነስ ምልክት ተጠቅሚያለሁ። 8 ዋና ነው 2 ደግሞ ተቀናሽ ነው 6 ልዩነት ይሆናል ማለት ነው። ወይም እንደዛ አድርገን መጻፍ እንችላለን 8 ሲቀነስ 2 ውጤቱ ይሆናል 6። ይሄኛው ዋና ነው 8 ከዋናው ላይ ተቀናሽ አለ ውጤታችን ልዩነት ይባላል። ልዩነት እንግዲህ እዚጋ ምናየው ዋና ሲቀነስ ተቀናሽ ውጤቱ ልዩነት ይሆናል ማለት ነው። ውጤቱ ልዩነት ይሆናል ይሄ በሳጥን ውስጥ ያስቀመጥኩ ማለት ነው። በሳጥን ውስጥ የተቀመጠው ሌላ ምሳሌ ከ9 ኳሶች 6ቱ ቢቀደዱ እንግዲህ 9 ኳሶች አሉን። 9 ኳሶች አሉን ከነዚህ ውስጥ 6ቱ ተቀደዱ። 6ቱ ቢቀደዱ
ቢቀደዱ ስንት ይቀሩነ? ዘጠኝ ዋና ነው። ስድስቱ ተቀደዋል። ተቀናሹ ማለት ነው ውጤቱ 3 ነው። ወይም እንደዛ አድርገን መቀነስ እንችላለን። 9 ሲቀነስ 6 ውጤቱ 3 ነው። እዚህ ላይ ይሄ 9 ዋና ነው፣ 6 ተቀናሽ፣ ውጤቱ ደግሞ ልዩነት ነው። ልዩነት ይሄ ማለት ዋናው 9 አለ፣ 6 ተቀናሽ፣ 3 ደግሞ ልዩነት ይሆነ። ዋና ሲቀነስ ተቀናሽ እኩል ይሆናል ልዩነት ማለት ነው። ልዩነት እስኪ አንድ ልጨምርላችሁ። ከሰባት ብርጭቆች ሁለቱ ቢሰበሩ፣ ሰባት ብርጭቆች አሉ። ከሰባት ብርጭቆች ውስጥ ከሰባት ብርጭቆች ሁለቱ ቢሰበሩ ስንት ይቀራሉ? አሁን ሰባት አለን ዋናው፣ ሁለቱ ተሰበሩ ድርሻው የሚሆነው 5 ነው። ወይም እንደዛ አድርገን መቀነስ እንችላለን። 7 አለ ሲቀነስ 2 እኩል ይሆናል 5። እዚህ ጋር ይሄ 7 ዋና ነው፣ 2 ተቀናሽ ነው፣ ይሄኛው ደግሞ 5 ወይም ውጤቱ ልዩነት ነው። ልዩነት ስለዚህ ተማሪዎች ዋና ከላይ እንዳየነው ሲቀነስ ተቀናሽ ውጤቱ ልዩነት ነው ወይም ድርሻ ማለት ነው። ልዩነት ይሆናል ይሄ በሳጥን ውስጥ የማስቀምጠው ማለት ነው። እስኪ አሁን ደግሞ መልመጃዎችን እንይ። መቀነስን ተጠቅመን መልመጃ አዛምዱ ይላል። አዛምዱ ትክክለኛውን መልስ ያዘውን አዛምዱ። በሐሰር የመጀመሪያው 4 አለ፣ ሁለተኛው 7፣ ሶስተኛው 2፣ አራተኛው ደግሞ 1፣ የመጨረሻው 5ኛው 3 ነው። በለስር ሀ 6 ሲቀነስ 3 ለ 7 ሲቀነስ 1 ሐምሮሃ 8 ሲቀነስ 7 መ 9 ሲቀነስ 2 ሰ 8 ሲቀነስ 4። እንግዲህ ተማሪዎች እዚህ ጋር በለስር የተዘረዘሩት ዋናውና ተቀናሹ ናቸው ያሉት። ለምሳሌ 6 ሲቀነስ 3 6 ዋናው ነው፣ 3 ደግሞ ተቀናሽ ነው። ለላይ ስንሄድ 7 ሲቀነስ 1 7 ዋናው ነው፣ 1 ደግሞ ተቀናሽ ነው። ሐምሮሃ 8 እና 7 8 ዋና 7 ተቀናሽ። መ 9 እና 2 9 ዋና ነው፣ 2 ደግሞ ተቀናሽ ነው። ሰ 8 ዋና ነው፣ 4 ተቀናሽ ነው። ስለዚህ በሐስር ያዘው ልዩነትን ወይም ድርሻን ሲሆን፣ በለስር ያለው ደግሞ ከዋናው ላይ ተቀናሹን እና ልዩነቱን ተቀናሹን ያዘው ዋናውና ተቀናሹን ይዟል። ስለዚህ በዚህ መሰረት በሐሰር የመጀመረው 4 ነው። 4 ሊሰጠን የሚችለው የትኛው ነው? ለሰት ካሉት ውስጥ 4 ሊሰጥ የሚችል ለው ከዚህ ጋር ሰጋ ስንሄድ 8 ሲቀነስ 4ን የሚያሳየው ሰ ነው።
8 ሲቀነስ 4 ውጤቱ 4 ነው። ሁለተኛው ጋር ስንሄድ 7 7 ማለት ድርሻው ነው ወይም ልዩነቱ ነው። 7 መጋ ስንሄድ 9 ሲቀነስ 2 ይላል። ስለዚህ እናያይዘዋለን እዚህ ጋር 9 ሲቀነስ 2 7 ሶስተኛው 2 ይላል። 2 ሊሰጠን የሚችለው 2 ሊሰጠን የሚችለው እዚህ ጋር 6 ሲቀነስ 3 3 ነው። 2 አይሰጠንም። 7 ለላይ 7 ሲቀነስ 5 ይላል። 7 ሲቀነስ 5 ስንት ነው? 2። ስለዚህ ተማሪዎች ለሶስተኛው መልስ ለይሆናል ማለት ነው። አራተኛው ደግሞ 1 ሊሰጥ የሚችል ሐምራ 8 ሲቀነስ 7 1 ነው። የመጨረሻው ቃለን 3 3 ሊሰጥ የሚችለው የመጀመሪያው በለስልሃ 3 6 ሲቀነስ 3 ውጤቱ 3 ነው። ስለዚህ እንደዚህ እናያይዛለን ማለት ነው። እንግዲህ ይሄን ይመስላል ስካውንስ ከተከታተሉት የነበረው AKTube e-learning school ነበር። አብራችሁ ቆየሁት ሙራድ ነበርኩ። ስላዳመጣችሁኝ በጣም አድርጌ አመሰግናለሁ። በቀጣይ ክፍለ ትምህርት እስከምንገናኝ ሰላም ተማሪዎች። ባይ ባይ።